ብፁዕ አቡነ ጴጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ አውስትራሊያና ኒውዚላንድ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ በቅድሚያ ለኤስቢኤስ የአማርኛው ቋንቋ ፕሮግራማችን ለቃለ ምልልስ ስለቀረቡ እናመሰግናለን። እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በቅርቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ አውስትራሊያና ኒውዚላንድ አህጉረ ስብከት በወቅታዊ የሀገራችን ሁኔታ ላይ ያወጣው መግለጫ ነበረ፣ ባለፈው ሐምሌ 12 ላይ። ይህ መግለጫ አጠቃላይ ይዘቱ ምን ይመስላል? ለመግለጫውስ መውጣት ምክንያቶቹ ምንድን ናቸው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን እግዚአብሔር በምሕረትህ ስለጠበቅከን በቸርነትህም ስለተንከባከብከን እናመሰግናለን። እንደገና ደግሞ የምንወያየው እንድትባርክልን ለምናለን። በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ ናለው የኔ ህዝብ፣ ጥያቄው ይህንን እድልም ስለሰጣችሁኝ በጣም በጣም ነው የማመሰግነው። እናንተ ሁል ጊዜ ለኢትዮጵያ ህዝብ ስለምትሰሩ እግዚአብሔር የኢትዮጵያ አምላክ ይጠብቃችሁ። ዋናው የዚህ መግለጫ ዋና ነገር ባለፈው በሰኔ 22 ይመስለኛል በተካሄደው በሀገሪቱ ላይ በተደረገው ጭፍጨፋና የንብረት ውድመት የሀገር ጥፋት ምክንያት አድርገን ያ የሆነበት ምክንያት ምንድን ነው የሚለውንም ዳሰን ወደፊት ይሄ ነገር እንዳይደገም ምንድን ነው መደረግ ያለበት የሚል ምክረ ሀሳብም ለመስጠት እና የሞቱትን ያው ነፍሳቸውን እንዲምር የሀዘን መጽናኛ ያን ህፃኑን ታጋዩን ልጅ ጨምሮ ማለት ነው። እሱ ነው እንግዲህ ዋናው። የተፈናቀሉትንም እግዚአብሔር እንዲያጽናናቸው፣ እንዲያበረታታቸው ወደፊትም እንዳይደገም ይሄ ነገር ከየት ነው እንዴት ነው ሊቆም የሚችለው የሚለውን ምክረ ሀሳብ ለመስጠት ነው ዋና መግለጫው የወጣው። ሁላችሁም እንደምታውቁት እውነት እንነጋገር ከተባለ መቼም በየጊዜው እንደነቃለን። በየጊዜው የሚያስገርመን የሚያስደንቀን ነገር አለ። በኢትዮጵያ ባለፉት ኦልሞስት እንግዲህ 30 ዓመት ሊሆን ነው በጣም በጣም ብዙ አስደናቂ ብዙ ክፉ ጭከና የተካሄደባቸው ነገሮች አሉ። በኮሚኒስቱም ዘመን ቢሆን የተወሰኑ ጭካኔ የተደረገባቸው ነገሮች አሉ። እንደ ሰው እንደ ግን የአሁኑ የዚህ የ27ቱና የአሁኑም አሁን ያለው እንቅስቃሴ ጠቅላላ እጅግ በጣም በተጠናና የሰውን ዘር በማጥፋት ደረጃ የተካሄደ ነገር ነው። ግን የአሁኑ ደግሞ በጣም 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 የከፋ ነው። በጣም የከፋ አይምሮን የሚረብሽ በእውነት በኢትዮጵያ እንደዚህ አይነት ነገር ይከሰታል ብሎ የሰው ልጅ አስቦት የማያውቅ እንኳን በኢትዮጵያውያን ስለ ኢትዮጵያውያን ሰዎች ሲያስቡ ውጭ ያሉ ሰዎች እንኳን ኢትዮጵያውያንን ሄደው አይተው ስለ ኢትዮጵያ የሰውነት ባህሪ ሲያስቡ ደስታ ያልተለየው ርኅራሄ ያለው እውነትም የሰው መገኛ አገር ብለው የሚደነቁበት ሕዝብ እንደዚህ ወርዶ አውሬ ይሆናል ብሎ ማሰብ ከማይቻልበት ደረጃ ላይ ስንደርስ ይሄ መግለጫም አነሰን። እውነት ነጋገር ከተባለ እኔ ለአንድ ሳምንት ያህል እንቅልፍ እንኳን እምቢ ብሎኝ በእንባ ውስጥ ነው የነበርኩት እና በዚያ ሁነን ነው መግለጫውን እንድናወጣ ያደረገን። በምድሪቱ ላይ የተደረገው ሰው እንዴት የራሱን ንብረት ተቀጥሮ የሚሰራበትን በባለቤትነት የያዘውን ንብረት እንዴት ያጠፋል? እንዴት የማያውቀውን ሰው በገጀራ አቆራርጦ ይጥላል? የማያውቀውን ሰው አንድ ቀን አይቶት የማያውቀውን ሰው በስም ዝርዝር ብቻ በጣቅሶ እንዴት ይጥላል? እንዴት ያቃጥላል በእሳት? ይሄ ክሊናችን ሰበረው፣ አይምሯችን ረበሸው እና ለዚህ አንደኛ ጩኸት በእግዚአብሔር ፊት ጩኸት ነው። ሁለተኛ ደግሞ ያው ኢትዮጵያ ያለው መንግስትም ቢሆን ያሳየው ችልተኝነት ነው እና ይህንን ያደረገው ይህንንም ደግሞ እንዳይደገም ወደፊት ደግሞ ህዝቡን በምን መልክ መኖር እንዳለበት ለማሳሰብ ነው። የዚህ ሁሉ መንስኤ ተብለው የሚጠቀሱ ብዙ ነገሮች ቢኖሩም በኢትዮጵያ ውስጥ የነበረው በተለይ ደግሞ ተቻችሎ የመኖር ባህል ከጊዜ ብዛት እየተሸራረፈ መምጣቱ ይታወቃል። መከፋፈሉ፣ በሀሳብ መራራቁ እየበዛ መጥቷል። በኢትዮጵያ በተለይ በአሁን ሰዓት ዓለም ወደ አንድ መንደር በመጣችበት ጊዜ ኢትዮጵያኖችም በተለያዩ ሀገሮች ከስደተኝነት አልፎ ሰፋሪ ሆነን እየኖርን ያለን ህዝቦች ነን እና በተለያየ ሀገር ከእነሱስ ምን እንማራለን? በመጀመሪያ ለምንድን ነው ከዚህ የደረስነው ተሸራረፈ የሚለው ነገር በስነ ስርዓት ስለተሰራበት ነው። የተወሰነን ማህበረሰብ የተወሰነን የእምነት ክፍል ጠላት ተደርጎ እና በእያንዳንዱ ባለበትም እንዳይስማማ ተደርጎ በስነ ስርዓት በደንብ ተዘርቶ ነው በደንብ በስነ ስርዓት ተዘርቶ ጸንሶ ያንን ነው እያጨርን ያለ ነው። ስለዚህ አሁን እንደገና ሌላ ዘር አያስፈልገንም።
ከበቂ በላይ የተዘራ ገና በቅሎ ያላቸርነው ገና ብዙ መከራ አለ። እኔ ባለፈው ብዙ ጊዜ ስናገር ነበር ዋጋ ሳያስከፍሉን አይቀሩም እነዚህ ያለፈውን አመት በስልጣን ላይ የቆዩ አካላት ገና ብዙ ዋጋ ያስከፍሉናል። ምክንያቱም እነሱ ካልያዙ በእነሱ ካልሆነ በቀር በሌላ ተይዞ ኢትዮጵያ እንድትኖር የሚፈልጉ ሆነው አይደለም እንደዚህ አርገው ነው የሰሩት። ያለነሱ ኢትዮጵያ እንዳትኖር አርገው ነው የሰሩት። ስለዚህ ያጥራ በበቂ መልክ ተዘርቶ ሰው ገብቶት እያጨደ ነው። አሁን ያዝመራ መሰብሰቢያ ጊዜ ነው። ሰው የዘራውን ያነኑ ደግሞ ያጨዳል ነው የሚለው መጽሐፍ ቅዱስ። ሰው የዘራውን ያነኑ ደግሞ ነው የሚያጨደው። እንክርዳድ ዘርቶ ጥሩ ስንዴ ሊያመርት የሚችል ሰው የለም። ስለዚህ የተዘራው መከፋፈል ነው፣ የተዘራው መለያየት ነው፣ የተዘራው በቀል ነው፣ የተዘራው ተበድለሃል ነው። የሌለ ታሪክ ተጽፎ ሐውልት እስኪቆም ድረስ በሰዎች አይምሮ እንዲቀረጽ ተደርጓል። ፍሬው አፍርቷል። ነገር ግን እንዳይታጨድ እንዳይመረት ማድረግ እንችላለን። እንዴት አድርገን ነው? የመጀመሪያ ነገር የሚለያይ ነገር በቤተ ክርስቲያንም ሆነ በፖለቲካም ሆነ በየትኛውም አቅጣጫ የሚለያይ ነገር በቅቶናል። በተለይ በሃይማኖት ደረጃ ያለን ሰዎች እኛ እዚህ ላይ ከፍተኛ ጥንቃቄ ማድረግ አለብን። ሌላውን በመወንጀልና ሌላውን በመስደብ ትርፍ እናገኛለን ካል ጥቂት ትርፍ ነው የምናገኘው። ነገር ግን መጨረሻ ሲታጨድ አብረን ነው እኛም የምናጭደው። መከራውን አብረን እናጭዳለን። እነዚህ እኮ የዘሩ ሰዎች እኮ አሁን አብረው እያጨዱ ነው ስላልገባቸው ነው እንጂ። ስለዚህ ሰውን የሚከፋፍል አገርን የሚከፋፍል የሰውን አእምሮ የሚበክል በሌላው ህይወት ላይ ለመክበር የሚደረግ ነገር ከዛሬ ጀምሮ መቆም አለበት። የመጀመሪያው ነገር ይሄ ነው። የእርቅ የሰላም የይቅርታ ሁኔታ ነው መሰራት ያለበት። አሁን ያን ለዚያ ነው ቦታ ያለው። ህዝቡም ቆስሏል፣ ደክሞታል፣ ሰልችቷል፣ ተርቧል፣ ተጠምቷል፣ ተለያይቷል፣ ተገሏል። ማንም እኮ ያልተገደለ የለም ይመስለናል እንጂ ተገሏል። ስለዚህ ሰልችቶታል። ይህንን መሸከም ካሁን በኋላ አይችልም። ስለዚህ ህዝቡ የሚፈልገው አሁን ይሄ መዳን፣ መፈወስ፣ ማገገም፣ ሂሊንግ የሚባለው ያንን ነው የሚፈልገው። አሁን በቂ ነገር አድርጎናል እና ያንን ነው የሚፈልገው አሁን። ስለዚህ በእግዚአብሔር ስም ቤተክርስቲያን አደራ የምጠይቀው በቤተክርስቲያን ያለን ሰዎችን ኢቨን ከቤተሰብ ጀምሮ በምናደርጋቸው ማንኛውም እንቅስቃሴዎች የዚህ አይነት ነገር መቆም መቻል አለበት። ይህንን ካላቆም እርግጠኛ ነኝ እመኑኝ እኛንም ነው ጨርሶ ይዞን የሚጠፋው። ዘረኝነት እኮ መጀመሪያ እኛና እነሱ በሚል ይለያል። ከዚያ ይቀጥልና የሚጣላው ሲያጣ ወደ ራሱ ይገባል። አሁን እኮ ያየነው ይህንን ነው። ኦሮሞ ኦሮሞ ነው፣ አማራ አማራ ነው እኮ የሚጨፈጭበው። ይጠብ ይጠብ ይጠብና ቤተሰብ ነው የሚሄደው። ሚስቴ ከማን ጋር ነው ከየት ነው ዘር ያላት ወደሚለው ነው የሚሄደው። ልጆች እኮ ይህን ያህል ግማሽ ዘር አላቸው። ይኸው ባለፈው እኮ ተናግረዋል፣ አማራ ያገባችሁ፣ ኦሮሞ ያገባችሁ፣ እንደዚህ አይነት ነገር። ስለዚህ ይሄ ዘረኝነት የሚባል ከሰውነት ባህሪ አውጥቶ አውሬ ስለሚያደርግህ ይህንን የአውሬነት ባህሪ ደግሞ ሌላ የመለያየት ነገር ካደረግንበት ወደ አለመኖር ነው የምንሄደው። እመኑኝ፣ አንዱ ጠፍቶ ሌላው በሰላም አይኖርም። ስለዚህ ሁላችንም ተከባብረን ተባብረን መኖር ስንችል ብቻ ነው እንደ ሰው ልንኖር የምንችለው የሚል ነገር ነው እኔ ያለኝ አመለካከት። ጥሪ የሚሄ ነው። በውጭ ያሉ የህብረተሰብ ክፍሎች አገር ውስጥ ካሉት ባልተናነሰ መልኩ ለሀገር እድገትም ይሁን ለሀገር ጥፋት የሚያበረክቱት አስተዋጽኦ አለ። እዚህ አውስትራሊያ የሚኖረው ህብረተሰብ፣ በተለይ ደግሞ በአውስትራሊያና በኒውዚላንድ አካባቢ የሚኖረው ህብረተሰብ ለኢትዮጵያ ሰላም፣ እዚህም ላለው ይሁን አገር ውስጥ ላለው ሰላም ምን ማድረግ ይጠበቅበታል ብለው ይመክራሉ? በጣም አመሰግናለሁ። በጣም ግሩም የሆነ ጥያቄ ነው ያጠየቅሽኝ የኔ እህት። በመጀመሪያ እኔ አውስትራሊያ ስላለሁበት አይደለም፣ አሁን እውነቴን ልንገርሽ በስሜት ሁኜ በእንባ ሁኜ ነው የምነግርሽ፣ በፍቅር እንባ ማለት ነው። አውስትራሊያ የሚኖር ኢትዮጵያዊ ለምን እንደሆነ አላውቅም፣ በጣም ጥሩ ማህበረሰብ ነው። እጅግ መልካም የሆነ ህዝብ ነው። በጣም እኔ እዚህ እንግዲህ አልሞስት ወደ 7 ዓመት ነው እየተመላለሱ ከልዩነት በፊትም ከልዩነት በኋላም እያገለገልኩ ያለው። ይሄ ማህበረሰብ በጣም ከፍተኛ የሆነ ማህበረሰብ። ታዲያ ይሄ ማህበረሰብ አሁን ምንድን ነው ማድረግ ያለበት? ሁለት ነገር ነው። አዋቂዎች በእውቀታቸው ይህንን ተግዳሮት መቋቋም መቻል አለባቸው። እውቀት ያላቸው ሰዎች፣ የህግ ሰዎች፣ የሀገሩ የህግ ሀገር ነው።
እዚህ ሀገር ተቀምጦ ኢትዮጵያ ላይ ጦርነት የሚያውጅ ሰው እዚህ ሀገር ለምን ነው የሚቀመጠው? እዚያብይ ዋጋ አሁን እዚህም እኮ ገና ጦርነት ሊከፍቱ ነው። በቀደም ለት አሜሪካን ሀገር ሰላማዊ ሰልፍ ያደረጉ ሰዎችን ተከታትሎ ከባቡር ሲደመድቧቸው አይቻለሁ። እዚህም ቦታ ላይ ጦርነት መፈታቸው አይቀርም፣ ይህ ሀገር እንዲረበሽ ማድረጋቸው አይቀርም። ስለዚህ እዚህ ሀገር ያለው ማህበረሰብ በከፍተኛ ደረጃ ጥንቃቄ አድርጎ ተደራጅቶ እነዚህን ሰዎች በህግ በስነ ስርዓት እንዲታቀቡ ማድረግ አለበት። አንደኛ። ሁለተኛ፣ ሚዲያውን በመልካም ነገር መሙላት አለበት። በታሪክ መሙላት አለበት። በትምህርት መሙላት አለበት። በእርቅ መሙላት አለበት። ሶስተኛ፣ አሁን በሚደረገው የእርዳታ እንቅስቃሴ በብዛት ሰው ኢትዮጵያ ያለው ሰው ወጣቱ በተለይ ስራ ፈት ነው እንደሰማ ነው። ስለዚህ ስራ ታገኛለህ የነከሌን ገንዘብ ቀምተን እንሰጣለን ስላሉት ነው ተጃጅሎ ይህን ሁሉ ንብረት እያወደመ ያለው። በኢኮኖሚ ሰው ስራ እንዲይዝና የክፉ መርዝ ያለው ነገር እንዲነቀል በከፍተኛ ደረጃ ሰው መስራት እንዳለበት አምናለሁ። በተለይ አዋቂ ሰዎች፣ የቋንቋው ክህሎት ያላቸው ሰዎች፣ የመንግስቱን ፖለቲካ የሚያውቁ ሰዎች በዚህ ለ24 ሰዓት መስራት አለባቸው። ሶስተኛው የምንለው ነገር አለ፣ መሀል ላይ ያለው የምንለው ነገር አለ። በዚህ በእርቅ ሂደትም ሶስተኛ ወገን የሚባል አለ፣ መሀል ላይ ያለ። መሀል ላይ ያለው ሚዛናዊ ነው። አሁን በ90% መሀል ላይ ነው ያለው። ሚዛናዊው ማህበረሰብ ነው። ብዙ ነው። ክፉዎቹ ጥቂቶች ናቸው። በጣም የመጨረሻ ትንሾች ናቸው። ብዙ እኮ አንድ ቀን በመልካም ነገር ቢዘምት ክፋትን ዜሮ ያደርገዋል። ስለዚህ ብዙ ማህበረሰብ በመልካም ነገር ሊነሳ ይገባል። ወደ ከፍታ ልንነሳ የምንችለው በስራ መፍጠር፣ በመልካም ነገር መነሳት ይገባል ብዬ አስባለሁ። ቀደም ሲል የጠቀሱት ነገር ነበር። በተለይ ደግሞ ከታሪክ ዙሪያ ማለት ነው፣ የተሳሳቱ ታሪኮች እየተነገሩ በመጡ ቁጥር በህብረተሰብ መካከል ግጭቶችን በመፍጠር ዛሬ የደረስንበት ደረጃ ላይ እንድንደርስ አንደኛው ምክንያት እንደሆነ ገልጸውት ነበር። ከዚሁ ጎን ለጎን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክን በመዘገብ በማቆየት ከሚታወቁት የሃይማኖት ተቋማት መካከል በጥንታዊነት አንዷ ናትና ቀደም ሲል እርስዎ የጠቀሷቸው የታሪክ መዛባቶች አሉ ብለው የሚያምኑ ከሆነና እነዛም ወደ ሌሎች ችግሮች እንዲያመሩ መንስኤዎች ከሆኑ ቤተ ክርስቲያኒቷ ካላት ማህደር ውስጥ ታሪክን ለማስተካከል ታሪክን ለማስተማር በቀጥታም ሆነ በተዘዋዋሪ መንገድ እስካሁንስ ምን ሰርታለች? ወደፊትስ ምን ለማድረግ አስባለች? መቼም ይሄ በእውነት እንደው ግሩም የሆነ እንደው ለቤተክርስቲያንም በእውነት ለመስራት ሀሳቡ ቢኖራትም በአቅም ማነስ ምክንያት የቀረ ነገር እና ደግሞ ዛሬ ነገ ዛሬ ሳይባል ዛሬ መጀመር ያለበት ነገር ነው። ሁለት ነገር ማድረግ ቢቻል ስኬት ይኖረናል ብዬ አስባለሁ። የመጀመሪያው ነገር ቤተክርስቲያን ሲባል በነገራችን ላይ አማኙ በሙሉ ማለታችን ነው። ከላይ የተቀመጡ ጳጳሳት፣ አገልጋይ ቄሶች ማለት አይደለም። ቤተ ክርስቲያን ስንል ከቅዱስ ሲኖዶስ ጀምሮ እስከ ተራ ምዕመን ድረስ አማኙ ማህበረሰብ ማለታችን ነው፣ ኦርቶዶክሱ ማለታችን ነው። ስለዚህ ይሄ ኦርቶዶክስ የታሪክ ምሁር፣ ኦርቶዶክስ የስነ ጽሁፍ ምሁር፣ ኦርቶዶክሳዊ የሐረገ ትውልድ ጥናት ምሁር፣ ኦርቶዶክሳዊ የቋንቋ ምሁር፣ ኦርቶዶክሳዊ የታሪክ ምሁር በዚህ ጉዳይ ላይ ከፍተኛ ስራ መስራት አለበት። ምሁሩ ነው ሊሰራው የሚችለው። እኛ አገልጋዮች ነን። እኛ ቅዳሴ፣ አምልኮ፣ ጸሎት፣ ስብከት ነው። ይሄ ሪሰርች የሚያደርጉ ሰዎች በከፍተኛ ደረጃ ሊሰሩት የሚገባ ነገር ነው። ስለዚህ አሁን ያንቺን ጥያቄ በጥሪ መልክ ነው የምመልሰው። ኦርቶዶክሳውያን ንቁ! ኦርቶዶክሳውያን ለታሪካችሁ ተነሱ፣ ለቋንቋችሁ ተነሱ፣ ለስነ ትውልዳችሁ ተነሱ። ቤተ ክርስቲያን ላደረገችው አስተዋጽኦ ያደረገችውን አስተዋጽኦ ለማስተዋወቅ ተነሱ። አሁን ተነስል ጦርነት እያወድኩ አይደለም፣ የእውቀት እንቅስቃሴ፣ የምርምር እንቅስቃሴ አድርጉ እያልኩ ነው። ስለዚህ ኦርቶዶክሳውያን በሙሉ እንዳልኩት እኮ ነው፣ በጣም ብዙ ምሁር እኮ ነው ያለው። 20-30 ሰዎች እንኳን በዚህ ዙሪያ ላይ ቢሰሩ ዓለምን መለወጥ ይችላሉ። በእስልምናም ቢሆን አንድ ነገር ብቻ ሲወራ ነው የምሰማ። እስልምና እስላሞች ወንድሞቻችን ራሳቸው ምንድን ነው ኢትዮጵያ እስልምናን በሰላም የተቀበለች አገር ናት። የመጀመሪያው አላሁ አክበር የሚለውን ቃል መቃር ነው የሚሉት ጸሎት የተናገረው ኢትዮጵያዊ እስላም። እንዴት ነው ኢትዮጵያውያን እስላሞች ይህንን ታሪክ ለትውልዳቸው የማያስተምሩ? በማጥፋት ፈንታ ይችን ሀገር ለመጠበቅ ኃላፊነት እንዳለባቸው ለምንድን ነው የማያስተምሩት? ፕሮቴስታንቶች ኢትዮጵያ ላይ ነው
ስደት ሳይገጥማቸው ዝም ብለው የእግዚአብሔር አገር ስለሆነ ወንጌልን ሰበክን እያሉ ኦርቶዶክስን ነው እየለወጡ የነሱ አባል ያደረጉት። ለምንድን ነው የኦርቶዶክስን ልጆች የነሱ አባል አድርገው ዛሬ ኦርቶዶክስን ማስተዋወቅ የተሳናቸው? ለእለት ጥቅም ካልሆነ በቀር ይህንን ለምንድን ነው ማወጅ ያቃታቸው? ስለዚህ ይህን ቤተ ክርስቲያን ብቻ ሳትሆን ምሁራኑ፣ እስላሙ፣ ክርስቲያኑ ሁሉም ታሪክን በማሳወቅ ደረጃ ምንድን ነው መነሳት ያቃተው ነው ጥያቄው። ስለዚህ ኦርቶዶክሳውያን ይህንን ማድረግ አለባቸው። አንደኛው። ሁለተኛው በኦርቶዶክስ ቤተክርስቲያን አንድ የጥናት ማዕከል መቋቋም መቻል አለበት። ይህንን እንግዲህ ያው አሁን ምናልባት ይህን የሚሰሙ ሰዎች በፕሮፖዛል ደረጃ ሊሰሩ ቢችሉ ተነስተው ሰውን የሚሳደቡ በየጊዜው በሌሉበት የስነ መለኮት ትምህርት ተነስተው ሰውን የሚሳደቡ ወጣቶች ቋንቋውም ችሎቱም ካላቸው በዚህ ዙሪያ ላይ ቢሰሩ፣ ቤተ ክርስቲያንን በማትረፍ ዙሪያ ላይ ቢሰሩ ምናልባትም ህዝቡን ከግራ መጋባት ነጻ ማውጣት እንጂ ይሄ ደግሞ እውነት በሆነ ነገር አንድ ስለ እርቅ እየጻፍኩት ያልኩት ነገር አለና የታሪክ እርቅ ብዬ ያስቀመጥኩት ነገር አለ። ታሪክ ጋር እንታረቅ። የት ላይ ነው ሪሊ የታሪክ ስህተት የተፈጠረው? ለምንድን ነው አንደኛው ታሪክ ከሌላኛው ታሪክ የተለየበት ምክንያት? ለምንድን ነው የሶስት ሺህ ዓመት ታሪክ የመቶ ዓመት ታሪክ ነው ያሉት ሰዎች? ይህንን በእርቅ ደረጃ የታሪክ እርቅ መታረቅ አለብን የሚል አመለካከት አለኝና በዚህ መልክ መስራት ብንችል የተሻለ ነው ብዬ አስባለሁ። ኢትዮጵያውያን ሁልጊዜም በተስፋ ነው የሚኖሩትና በአሁን ሰዓት በአገር ቤት በተፈጠረው ችግር ምክንያት በአገር ውስጥም በውጭም ያሉት የህብረተሰባችን ክፍሎች ከፍተኛ ሀዘን ላይ ነው የሚገኙት። ይሁንና ከዚህስ ባሻገር በኢትዮጵያ ላይ የሚታየው ተስፋ ምንድን ነው? የኢትዮጵያ ተስፋ ምን ይመስላል? በጣም አመሰግናለሁ እናቴ። ሁልጊዜም አምላካችን የተስፋ አምላክ ነው። በይሰሞን የነቢያቱን መጽሐፍት እያነበብኩ ነበረ። መጀመሪያ የነቢያቱ መጽሐፍት እንትን የሚሉት የሰውን ኃጢአት ነው የሚያሳዩት። ከዚያ ቀጥለው በኃጢአት ምክንያት ቅጣትን ያሳያሉ። ከዚያ በኋላ ከቅጣት በኋላ የእግዚአብሔርን ምሕረት ነው የሚያውጁት። የመጽሐፍ ቅዱስ አሰራር እንደዚህ ነው። አሁንም እኛ እንደዛ ነው የሆነው። እኛ ባለፈው ኃጢአት በኢትዮጵያ ላይ እየተሰራ ነው፣ ንስሐ ግቡ፣ አልቅሱ፣ ምድሪቱ ንስሐ ትግባ እያልን እየጮህን ነው። አሁንም እሱ መቀጠል አለበት። እግዚአብሔር ሁልጊዜ አንድን ህዝብ ወደ ተስፋ ሲመራ የተወሰነ ጭላጭል፣ የብርሃን ጭላጭል ያሳያል። ድቅድቅ ባለ በማይነጋ በሚመስል ሌሊት ውስጥ የሆነ የጮራ ብርሃን ያሳያል። በዚህ የመከራ ጊዜ፣ በዚህ የተስፋ መቁረጥ ጊዜ፣ በዚህ አንቀጥልበትም ባልንበት ጊዜ እግዚአብሔር በኢትዮጵያ ምድር ላይ አንድ ሌላ የተስፋ ጭላጭል ይዞ ብቅ አለ። ምን? የአባይ ግድብ። የሚገርም ነው። አሁን ባለንበት ደረጃ እግዚአብሔር ኢትዮጵያን ለማዳን እንደገና ሌላ የተስፋ ጭላጭል የነዛ ፕሮጀክት ነው። ለኢትዮጵያ ኢትዮጵያውያን አንድ ነገር አድርገዋል። ምን? የማይቻል ነገር እንደሚቻል አሳይተዋል። አይሆንም የተባለ ነገር እንደሚሆን ያውም በራሳቸው አቅም ልክ ጣሊያንም በራሳቸው አቅም እንዲል እንዳደረጉት አሁንም በአባይ ላይ የሚደረገውን ፖለቲካ ሁሉ ሌሎቹ ዓለምን በሙሉ ይዘው ዓለምን እኮ ነው የተባበሩ መንግስታት ድርጅትን ሀብታም ሀገሮችን ሁሉም ነገር ይዘው እየጣሩ ነው። ነገር ግን ኢትዮጵያውያን ብቻቸውን ድል አደረጉ። አይገርምም? እግዚአብሔር በኢትዮጵያ ላይ ገና የምሕረት እጁን እንደዘረጋ ነው። ኢትዮጵያ ገና የኢትዮጵያ ከፍታ ገና እኔ ድሮም ቢሆን ኢትዮጵያ ወደ ከፍታ ትወጣለች። ይህንን የዘራነውን አጭቀን እንደገና ሌላ የፍቅር ዘር ይዘራል። እንደገና ሌላ የይቅርታ፣ የብልጽግና፣ የከፍታ ዘር ይዘራል በኢትዮጵያ። ምክንያቱም ምልክት አሳይቶናል እግዚአብሔር። ስለዚህ ይሄ በሁለት መንገድ ማደግ አለበት። አንድ በትህትናና በንስሐ በጸሎት ሁነን መትጋት። ይህንን ማድረግ ያለብን ይህንን ነው። እግዚአብሔር አሸንፏል፣ ለእግዚአብሔር ክብር እንሰጣለን። እግዚአብሔር ለኢትዮጵያውያን ኃይል ሰጥቷል፣ ለእግዚአብሔር ክብር እንሰጣለን። እግዚአብሔር አምላካችን ደግሞ ኢትዮጵያ ሁልጊዜ የምናገረው ቃል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው። ዝርግታ ሁልጊዜ ትኖራለች እና ምሕረቱን እየተቀበለች ታጭዳለች። ስለዚህ የአባይ ግድብ እዚህ መድረሱ በከፍተኛ ደረጃ ለኢትዮጵያ ተስፋ ሰጥቷል። ይህንን በጸሎት በንስሐ እና በይቅርታ በትህትና ሆነን እንድናረገው። ሁለተኛ የገንዘብ የእውቀት ቅድም እንዳልኩት አዋቂዎች፣ የፖለቲካ አዋቂዎች በእውቀታቸው፣ የህግ አዋቂዎች በህጋቸው፣ ገንዘብ ያላቸው በገንዘባቸው። አንድ የግብፅ ሀብታም እኔ ግድብ ሲገደብ ከማይ በጦርነት ግብፅ ስትቃጠል ባይሻለኛል ብሎ ጻፈ ተብሎ አይቻለሁ። የሚገርም ነገር ነው። እስከዚህ ድረስ ጨካኞች ናቸው። አባይ ተገድቦ ከማይ ጦርነትን እመርጣለሁ ያለ ሀብታም ነው እኮ ደግሞ። እንደዚህ የሚል እንደዚህ ጦርነት የሚያውጁ ሰዎች አሉ። ከዚህ ይኸው ለክፉ ገንዘባቸውን የሚያውሉትን ሰዎች እኛ ለመልካም በመዋል ይህንን ወደ ከፍታ የምንወጣበት መንገድ
አለ በያስባለው በመጨረሻ እንብለው ነገር ንሳ እኔ አሁንም ቢሆን በኢትዮጵያ ብዙ ደም ፈሷል ብዙ ሴራ ተሰራል ብዙ ንጹሃን ሰዎች አልቀዋል ንሳ ያስፈልገና ሁሉ ጊዜ ያለው በንሳ በእግዚአብሔር ፊት ልባችን እናፈስ እንደዚያ ከሆነ ብቻ ነው ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታለች የተዘረጋው እጇ ደግሞ እግዚአብሔርን በረከትና ጸጋ ፍቅር ተቀብሎ ይመለሳል የሚል ነገር ማድረግ የምንችለውና እኔ ይሄ ያባይ ሁኔታ አሁን ላለን ተስፋ ትልቅ ማረጋጋቻ ነው ብያምናለሁ ማለት ነው። እንደሚታወቀው በአውስትራሊያና በኒውዚላንድ አህጉረ ስብከት የሚገኙት አብያተ ክርስቲያኖች ሁልጊዜ ኢትዮጵያ ውስጥ ችግሮች በሚፈጠሩ ጊዜ የገንዘብም የቁሳቁስም መዋጮዎችን ያደረጉ ወደ ኢትዮጵያ ይልካሉ። ያው የቅርብ ጊዜ ትውስታችንም በዚህ በኮቪድ-19 ምክንያት በተፈጠረው ችግር በውጭ ጉዳይ ሚኒስቴር በኩል የላካችሁት ገንዘብ ይጠቀሳል። በአሁን ሰዓትም በአለም ዙሪያ ያሉ ኢትዮጵያውያን ኢትዮጵያ ለተከሰቱት መፈናቀሎችና ችግሮች የገንዘብ መዋጮዎች እየተሰባሰበ ይገኛልና እዚህስ በአውስትራሊያ የሚደረጉ የገንዘብ መዋጮዎች አሉ ወይ? በተለይ ደግሞ በአህጉረ ስብከቱ ስር ማለት ነው። ምስራቅ አውስትራሊያ ሀገረ ስብከት ካሁኑ ጋር ወደ 5 ጊዜ ነው እርዳታ ያደረገ። 5 ጊዜ የመጀመሪያ የአማራ ተፈናቃዮች ከዚህ ከጎጃም ከቤንሻንጉል ጋር ተፈናቅለው የሄዱ ሰዎች ባህር ዳር ላይ ሄደው እኔ ራሴ ነኝ ካሽ ወስጄ ለእያንዳንዱ ሰው እስከ 2000 ድረስ ሰጥቼ ተመለስኩት። እዚህ የተዋጣ ገንዘብ ሁለተኛ በዚህ በአዲስ አበባ ዙሪያ የተፈናቀሉ አንድ ቤተክርስቲያን በጠየቀው መሰረት ወደ 700 ብርድ ልብስ ገዝቶ ሰጥቶን ገዝተን እኔ ነኝ እዚህ አደ ገዝተን እጅ ያደርኩት። የሶማሌ ቤተክርስቲያን እንትን ባለች ጊዜ ከ450,000 በላይ ነው። ያን ጊዜ እንደውም ሁለት ሀገረ ስብከት ስለነበረ በሀገር ቤት የነበረውም እነሱም እንደዚሁ አድርገው አንድ ላይ ወደ 900,000 የኢትዮጵያ ብር ተሰጥቷል። አሁን ደግሞ እንዳልሽው በዚህ ባለፈው በዚህ በኮቪድ አማካኝነት ወደ 37,000 የዚህ ሀገር ዶላር ሰብስበን አሁን ወስደን ወደ 780,000 ነው ምናምን ሰጠናል። ቀድም እንዳልሽው ዛሬ ደግሞ ገና ሌሎቹ ሳይጀምሩ የጾመ ሐዋርያት ፋሲካ ማታውኑ ጸሎት ላይ ነው አሁን ያለነው። በነገራችን ላይ እኛ ሱባኤውን አናቆምም፣ ይሄ ነገር እስኪያቆም ድረስ ብለን በየቀኑ በሱባኤ ላይ ነው ያለነው እና ያን ዕለት አንድ ሰው ይዛችሁ እራት ብሉ የሚል አወጅኩኝ እና ከዚያን ጊዜ ጀምሮ ሰዎች መስጠት ጀምረዋል። በኋላ መጥተው ነው አሜሪካን ሀገርም አውሮፓም ያሉት ልጆች መሰላሰብ የጀመሩ ነው መሰላሰቡ። ግን የሌላውን የስጦታ ዋጋ ማሳጣት ደግሞ ጥሩ ነገር አይደለም፣ በመጽሐፍ ቅዱስ ቋንቋ ኃጢአት ነው። የምስራቅ አውስትራሊያ ሀገረ ስብከት እንዳልኩሽ ካሁን ጋር ወደ 6ኛ ጊዜ ነው ማንንም ሳይሞክረው እርዳታ እያደረግን ያለ ነው። ደግሞ ታገው ኢትዮጵያ ላለው ህዝባችን ነው፣ ለሁሉም ለተቸገረው ነው የምናደርገው እና ይሄንን ዛሬም ጀምረን አንድ ሰው ሳይቀር ወደ 6000 ሰጥቷል አንድ ሰው እና አሁን ከ20000 በላይ ሰብስበናል። ስለዚህ ይሄን የሚሰሙ ሁሉ ይሄንን ትብብር ቢያደርጉና አሁን ለተቃጠሉት አብያተ ክርስቲያናት አሁን ሄኖክንም እዚህ ሀገር ጳጳስ ነበሩ በድሮው ጊዜ እሳቸው ደውዬ አነጋግሬያቸዋለሁ። በጣም ብዙ ሰዎች በየቤተ ክርስቲያኑ ተጠልለው ነው ያሉትና እሱን እርዳታ እየሰጠን ነው እና ደግሞ ህዝቡም በደንብ እየሰጠ ነው። እግዚአብሔር ይባርክልን የሰጣችሁት በእውነት እንደው ከልቤ ቋንቋ የለኝም። በነገራችን ላይ ይህንን የሚገልጽ ቋንቋ ስለሌለኝ እንደው እግዚአብሔር በጸጋው በበረከቱ ይጎብኛችሁ፣ ስጦታችሁን እጥፍ ድርብ አድርጎ ይቀበልላችሁ ብዬ ከመመረቅ ያለፈ ሌላ ነገር የለኝም። ውስጤ ግን ብዙ ነገር ቢያገኝ በተናገርኩ ደስ ባላይ ነበር። ስለዚህ ህዝቡ በጥሩ ሁኔታ እየሰጠ ስለሆነ እግዚአብሔር ያክብረው፣ ልጅ ያውጣለት። ሁልጊዜ በመስጠት የሚሰጠው አያሳጣው፣ በመስጠት ላይ የተመሰረተ ህይወት ያኑረው፣ ሁልጊዜ በጸጋው በበረከቱ ይጎብነው ብዬ እናገራለሁ እና ይሄ ነው ያለው ሁኔታ አሁን። በስተ መጨረሻ የማነሳለሁ ጥያቄ ምንድን ነው፣ ከዚሁ ከወቅታዊ ጉዳዮች ሳንወጣ በአሁን ሰዓት ለኢትዮጵያ ትልቁ ርዕሰ ጉዳይ የህዳሴ ግድብ ጉዳይ ነው። ይህንንም መሰረት በማድረግ በቅርቡ በተለይ ባለፈው ቅዳሜ በታላቁ ህዳሴ ግድብ ድርድርና ቀጣይ ሂደቶች ዙሪያ በኤዥያና ፓስፊክ የሚገኙ የኢፌዴሪ ኤምባሲዎች ያዘጋጁት ውይይት ነበር። በዚያ ውይይት ላይ እርስዎም ተገኝተዋል። በውይይቱ ላይ እንደ መቋጫ ከተቀመጡት ሀሳቦች መካከል ለኢትዮጵያውያን የተደረገ ጥሪ ነው። ግድቡ የመጀመሪያው ሙሊት ይጠናቀቅ እንጂ ከዚህ በኋላም በርካታ ስራዎች ስለሚቀጥሉ ለኢትዮጵያውያን እና ለትውልደ ኢትዮጵያውያን ቀጣይ የሆነ ጥሪ ቀርቧል። እርሶም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ወክለው ተገኝተዋል።
በዚህ ዙሪያስ የቤተ ክርስቲያኒቷ ምላሽ ምንድን ነው? በጣም አመሰግናለሁ። ትናንት ይገርምሻል፣ እኔ የጸሎት ሰዓት ሆኖብኝ አልጨረስኩትም እንጂ የውጭ ጉዳይ ሚኒስቴሩና የዚህ የውሃና የኤነርጂ ሚኒስቴሩ ንግግር ያደረጉ ነበረ። እዚያ ላይ የጠየቁት ነገር ሶስት ነገር ነው። አንደኛ በጠቅላላ ኢትዮጵያዊ የሆነ ሁሉ ይሄ የኔ ሀብት ነው ማለት አለበት፣ የኔ ነው ማለት አለበት። አባ የኔ ነው የሚለው ኢትዮጵያ ብቻ አይደለም፣ ኢትዮጵያዊ የሆነ የኢትዮጵያ ደም ያለው በሙሉ የኔ የባለቤትነት መብት መያዝ አለበት። አንድ ሰው የባለቤትነት መብት አለኝ ካለ አስተዋጽኦ የማድረግ ግዴታ ደግሞ አለበት። ልክ ዳግማዊ አጼ ምኒልክ የምትችል በጉልበትህና በገንዘብ የማትችል ግን በጸሎት እርዳኝ ብለው የአድዋን ጦርነት እንዳወጁ ልክ እንደዚህ ሁሉ የምትችል በገንዘብ በጉልበት እና በእውቀት የማትችል ደግሞ በጸሎት የባለቤትነት መብት መያዝና የኢትዮጵያ ደም ያለበት ሁሉ ማለት ነው። አንድ የእስልምና ሃይማኖት ተከታይ ወንድም አለና የአረቦችን እየተረጎመ የሚናገር እና ምንድን ነው የሚለው የአባይ ንጉሶች ነን ይላል። እነሱ የአባይ ልጆች ነን ካሉ እኛ ደግሞ ንጉሶች ነን። ንጉስነት ከልጅነት ይበልጣልና ኃላፊነትም አለው እና ሁሉም ሰው በዚህ ኃላፊነት ስሜት እንዲሰራ ነው ጥሪ የማቀርበው በእግዚአብሔር ስም ማለት ነው። ብፁዕ አቡነ ጴጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ አውስትራሊያና ኒውዚላንድ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል ጋር ይሆን እናንተንም በምሰጡት አገልግሎት እግዚአብሔር ይባርካችሁ ያኖራችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይህን ሀገርም እግዚአብሔር በምረቱ ይጎብኘው። ከባድ አሁንም ያለበት ሁኔታና እግዚአብሔር በምረቱ ይጎብኘው። እየጸለይን ነው ጸሎታችን እግዚአብሔር ከሁላችን